እንደምን ሰነበታችሁ ድ የፕሮግራማችን ተከታታዮች መሀል የህይወት የእናንተ ፕሮግራም ነው በህይወት ቴሌቪዥን ብቻ ዘወትር እሁድ ዘጠኝ ሰዓት ተኩል ላይ ወደ እናንተ የሚቀርበው ፕሮግራማችን አሁን ጀምሯል ዛሬ በጣም መልካም ጊዜ እናሳልፋለን አንድ እንግዳ ጋብጅ የላችኋለው ወጣት ዘማሪ ነው በግሌ ደግሞ በደም በቅርበትም ስለማቀው እግዚአብሔርን የሚፈራ በህይወቱ ምሳሌ የሆነ ባለውም ጸጋ ደግሞ እግዚአብሔር የሚጠቀምበት በጣም የሚወደው ወጣት ዘማሪ ጋብጅ የላችኋለው ይህ ዘማሪ አሮን ብርሃን ይባላል አሮም ብርሃን ዛሬ ከኔ ጋር ነው እንኳ እንደናመጣ ችንና አጠቃላይ በህይወት ቴሌቪዥን በመል የህይወት ተከታታዮች በተመለካቾች እንኳን እንኳ መጣ ማለት ፈልጋለ ትንሽ ትንሽ ነገር እናወራለን ዛሬ ያው የምናወራው ነገር ይታወቃል አስተማሪ ነገር ለልጆችም ለወጣቶችም ለሌሎችም ለተመልካቾች ሁሉ አዳዲስ ነፍሳትም ሊሆን ይችላል የሚጠቅም ነገር ይኖራል ብዬ አምናለው ከህይወትም ታካፍለናለ እንደገናም ደግሞ የምታስተላልፋቸውንም መልእክቶች ህይወታችን በሁለት ነው አይደል በኑሮ የምናሳየው ማንነት አለ እንደገና ደግሞ በንግግር የምናቀርባቸው ሀሳቦች አሉ እና በሁለቱም እግዚአብሔር እንደሚረዳን ተስፋ አደርጋለሁ መጀመሪያ አሩን ማን ነው የሚለው ትንሽ ሰዎች ማወቅ አለባቸው ተመልካቾች በእርግጥ ትታወቃለ በብዙ የዝማሪ ቪዲዎች የምናያለን በመድረክም ታገለግላለ በተለይ ደግሞ ቃልዩትን ቃልዩትን በደንብ ታገለግላለ የተለያዩ የጸሎት ፕሮግራሞች ላይ እንዳገለገልካ ቃለ በተለይ ጅማ የነበረው አገልግሎት ከነበበ ደሞ ጋርም አጠቃላይ የኢትዮጵያ ቃሪዎት የጸሎት ፕሮግራም ነበር ያ አጠቃላይ ኢትዮጵያ እዛ ላይም እንዳገለገል ካውቃለሁኝ እና ዞሮ ዞሮ ኬትነ ያው አጥቢያን አቃሉ በመካኔሱስ ቤተክርስቲያን በኢትዮጵያ ወንጌላዊት ቤተክርስቲያን መካኔሱስ የእንጦጦ ማህበረ ምእመናን የሚባለው በእናንተ በእኛ አጥቢያ ነው በእናንተ አጥቢያ አጥቢያነበእኛ ማበረ ማበረ መመና ነው የሚባለው እንግዲህ እስቲ እንዴት ነው አሁን ያለህበት ሁኔታ ክየትን ያደግከው ስለ ራስህ በአጭሩ አመሰግናለሁ ረት ስለ ስለጋበስከኝ ለዚህ ፕሮግራም ሌላው ደግሞ የጋበስከኝ አንተ መሆነ በጣም ደስ ብሎኛል ከዚህ በፊት እንደዚህ አይነት ፕሮግራሞች ላይ በተደጋጋሚ ቀርብ የነበረና አሁን ቅርብ ጊዜ አን ግሎሪ ዞን የሚባል እኔ እንደዚህ አይነት ሚዲያ ምን ያህል ፓወር እንዳለው በተለይ የተረዳውት አሁን ቅርብ ጊዜ ግሎሪ ዞን የሚባል ሚዲያ ላይ ፓስተር ካሳሆን እዛ ላይ በቀረብኩኝ ጊዜ ቀለል ያለ እንደዚህ አይነት ነገር ነው የነበረው ግን ብዙ ሰዎች እንደተጠቀሙ ለብዙ ሰው እንደደረሰ ገባኝ ይሄ ደግሞ ይልቁንም የቲቪ ትልቅ ፕሮግራም ነው የቃልዩት ቃልዩት ማለት በጣም ትልቅ ናት በዛ ፕሮግራም ላይ ቃሊዮት ደግሞ በእኔ ህይወት ላይ በጣም ትልቅ ቦታ አላት ቃልዩት ቤተክርስቲያን በእኔ ህይወት ብቻም ሳይሆን በቤተሰባችን ላይ እና አሁን ግን የጠየቀኝ ቀጥታ ጥያቄ ስለ እኔ ነው እና መጀመሪያ አንተን ታንኪዩ ልበል ነው ምክንያቱም ረታ ጳውሎስ እንግዲህ የሚታወቀው የፕሮፌሽናል ሙዚቀኛ ከመሆን አንጻር ቸርች ውስጥ በጣም ጥቂት ፕሮፌሽናል ሙዚቀኞች ናቸው ያሉት አይደል ፕሮፌሽናል ኢኔሴንስ ከኮሌጅ ተመርቆ ግራጁዌት አድርጎ የወጣ ሰው በዛው ልክ ደግሞ በትምህርትም ልክ ኢትዮጵያ ቤተክርስቲያን ላይ በዚህ ሰዓት በተለይ አምልኮን ስርዓት በማስያዝ አምልኮን ደግሞ ትክክለኛ አምልኮ በማድረግ ረገድ ላይ እየሰራ ያለውን እንትን ሻሸመን የሚጃ ቲንክ ፕሮግራም አንተ መሰለኝ እዛ ሰምቻለሁ በተለያየ ሀገር ላይ እንደዚህ እኔንም ጠይቀውኛ ክርስቲያናት አንዴ ማን ነው ትክክለኛ ሰው ብለው ሲሉኝ አንተን እንዳቀረብ አስታውሳለሁ እና ረትሽዬ በጣም አመሰግናለሁ ስለዚህ ፕሮግራም በጣም ግፋበት ፍሬው በጣም እኛ እያየ ነው ነው አንተ ብዙ ላታስታውል ትችላለህ እና እኛ እያየ ነው ነው ደስ ይላል ባለፈውም ኦንላይን ስናወራ አንተ ዝንባቤ ነበርክ ትንሽ ድንበር ዘለል ድንበር ዘለል እየሆነ ነው እና እኔም አልነበርኩም ጃፓን ነበርኩ እና ዛውነን በቪዲዮ ስናውራ ነበር ድንበር እየዘለለ ነው ነገር እናግፋበት እግዚአብሔር ይባርክ አሁን ለጠየቀኝ ጥያቄ አሮን ማን ነው ነው እና አሮን ማለት የኢትዮጵያ ወንጌላውያን አማኞች አገልጋይ አገልጋይ ነኝ እና በጣም ትንሽ የህይወቴን አብዛኛውን ክፍል በማገልግል ያሳለት ነው ተወልደ ያደግከው እኔ ተወልጂ ያደግኩት ዲላዲላጌታን ስታገኝ ከልጅነት ነው አይደለም ልጅ ነበርኩ ግን እኔ ኦርቶዶክስ ቤተክርስቲያን ላይ አ ቤተክርስቲያን ላይ የነበረኝን ቆይታ አስታውሳሉ እኔ የልጅነት አረሳም የቅርቡን ነው መረሰው አ ቤተክርስቲያን ላይ የነበረኝን ቆይታ አስታውሳለሁ እና ያ ማለት በቃ ለአስር ዓመት ስቃረብ ነው መሰለኝ እናቴ ወደ ጌታ መጣች እና ከዛ በቃ እኛም እየተሸረሸረን መጣን ማለት ነው ቤተሰብ ተክላለ ከዛ እንደ መጣን ወደ አገልግሎቱ ውስጥ ሙዚቃ መጫወት በኳይር መያዝ ምናምን ውስጥ ገባን ከዛ በኋላ ሳላስበው መዝሙሮችን መጽሐፍ ጀመርኩኝና እንዳላረዝመው ግን ማን ነው ላልከኝ አሮን እኔውን ራሴ ነኝ እና የተወለድኩት ዲላ ከተማከአዲስ አባ 365 ኪሎ ሜትር ላይ የምትገኝ ሀገር ናት እናትና አባቴ በእርግጥ የዚ የአዲስ አባ ልጆች ናቸው እናቴም የመካኒሳ ልጅ ናት አባቴ ደግሞ ሸራተራ መርካቶ ልጅ ነው ግን በዛ ጊዜ ሰዎች ትምህርት ሲጨርሱ ስራ ወዳገኙበት ቦታ እዚህ ፋዘር ነው ወደዛ እናቴም አባቴም እዛ ሂደው ክፍለ ሀገር ላይ ነው የተዋወቁትም ከዛ በኋላ በቃ ተጋቡ እና በቃ ዲላ ላይ እዛው አደግን እና ወደ እነሱ ታሪክ ሳንገባ በቃ እንደዛ ነው እንዳይሰፋ በጣም ነው ልጅነቴ ብቻም ሳይሆን ትምህርቴን እስከ ኮሌጅ እዛው ነው የጨረስኩት እዛው ጨርሼ ኮሌጅም ዲላን የተማርከው እዛው እንደዛ በመሆኑ ደግሞ ደስ ይለኛል በጣም ምክንያቱም ዲላ የሚኖረኝ ጊዜ እንዲረዝም እፈልግ ነውዲላ በጣም ተወዳጅ አገር ነው እና ቅዱሳኑ በጣም ተወዳጅ ናቸው እዛ በመፈጠሪ በጣም ነው ደስ የሚለኝ በነገራችን ላይ የጨው አገር ነው ደስ የሚል አገር ነው ጥሩ ጥሩ ሰዎች ያሉበት ሀገር ነው እና በዛ ደስ ይለኛል ኮሌጅ ምንድን የተማርከው የተማርኩት እኔ እንኳን በጣም መማር ፈልግ የነበረው ቴዎሎጂ ነበር ይገርምሃል እና ከዚህ በፊት በተደጋጋሚ እንደተናገርኩት አንድ ዶክተር ያሬድ የሚባል በጣም መወደው የእግዚአብሔር ሰው ቴዎሎጂ ለወደፊቱ ትማራለ አሁን ግን ሌላ ነገር ተማር አሁን አንተ እንደሁም ትምህርት ላይ ጥሩ ስለሆንክ ሌላ ነገር ተማር ባላይ መሰረት ትምህርት ቤት ሄጄ ምን እንደምማር አላቅም ነበር አንድ ፍሳ ጽዮን የሚባል ጓደኛዬ አሁን አሜሪካን ሀገር ነው ያለው አገኘኝና ምን ልትመርጥ ነው አለኝ እኔ ምን አልኩት ሙዚቃ ጫወት ስለነበር አይቲ በማር አልኩት አይቲ ምን ያደረግላል? አንተ መማር ያለበት ስዕልም ስለምትሞክር ምናምን አለኝ ምንድን ነው አልኩት ስትራክቸራል ንድ እና እሱን ተማርኩኝ

ስትራክቸራል ፓርት አለው አርክቴክቸራል ፓርት ፓርቱ የውበት ህንፃው የምናየው ፓርት ነው አርክቴክቸራል ፓርቱ ደግሞ እስከለተኑ የቤቱ ስትሬንግዝ ምናምን ነውና ያንን ያንን ነበረ የተማርኩት ልጁ አዎ ግራጁዌት ማድረግ ብቻ ሳይሆን ሰራው አዎ የመጀመሪያውን አፓረንትሺፕ የወጣውት እዚሁ አዲስ አበባ ሰይፈ ገብርኤል ህንፃ ተቋራጭ ኮንስትራክሽን የመጀመሪያውን የተማርከው ዲዛይኑን ምን እንደሆነ እንዲገባ የግድ ኮንስትራክሽን ላይ ተገባለ ሰይፈ ገብርኤል ህንፃ ተቋራጭ ዘመዴ ነው የአክስቴን ልጅ ነው ያገባው እሱ ጋር ገብቼ ሰራውኝ እና በዛ ጊዜ ከሰሚናሪ ፊትለፊት ያሉ ኮንዶምኒሞችን አንድ ሁለት ወር አሰራ ነበር ዲዛይን ምናምን እና ከዛ በኋላ ሁለተኛውን ደግሞ ሁለተኛውን አፓረንትሽፕ ደግሞ የምትገባው አንተ ታቀዋለ ዲዛይን ጋር ምክንያቱም የተማርነው ዲዛይን ስለሆነ ዲዛይነር ነንኛ አንተም ዲዛይነር ነው ማለት ነው ከዛ የት ገባው አፍሪ ኮንሰልት ኮንሰልቲንግ አርክቴክትስ ንድ ኢንጂነርስ ፒልሲ ሜጋ አንጻ ላይ ኢንጂነር ገብረ መስቀል ሜጋ ላይ እዛ ገባው በጣም እንትን ነበርኩኝ እወደው ነበር በቃ እንደ ተሰጥ ኦም ነውአውቶካድ ላይ ነው ወይስ በእጅ አርኪካድ አርኪካድ ያው ትሰራለሁ አርኪካድ ያው ስዕላዊ ነገሩ ነው አውቶ ካድ ደግሞ ፕላኑ ከዛ በኋላ ፕሎተር ውስጥ ገብቶ ምናም ታቋላል ፕሎተር ማሽን እንደዚህ የሚመስል ይገባና ይወጣል ከዛ እሱን ወስደ ኤኒወይ ምንድን ነው እዛ አፓረንትሽፕ ስሰራ እንዴት እየጣመኝ እንደምሰራ እወደው ነበር ሙያው እና በጣም እንጆ ያደርገው ነበር ከዛ በኋላ ስትመረቅ ትምህርት ስትጨርስ ቀጥታና መስራት ምትፈልግ ከሆናል ደነገጥኩ በጣም ደነገጥኩት ገረመኝ ከዛ እሺ ብዬ ተመለስኩኝ በጣም ጥሩ የሆነ ውጤ አፓረንት አፓረንትሽ ከዛ ተመረቅኩኝ ተመርቄ ተመርቀን የተወሰነ ጊዜ ከግራጅዌሽኑ በፊት ረፍታላል ሶስት ወር እና የዛኔ አዳማ ለአገልግሎት መጣኝ በነገራችን ላይ ዲላ እያለው ለአገልግሎት ኮምቦልቻ እሄድ ነበር አዳማ በተደጋጋሚ ተማሪ ሆነ ዲላ ተማሪ አገልግሎት እመጣ ነበረ ምናምን ኢቨን ተማሪ ያለው ነው ለመጀመሪያ ጊዜ ዱባይ እየተጋበዝኩት እራሱ እዛው ዲላ ያለው እና ግን የዛኔ አልሄድኩም እንጂ ማለት ነው ከዛ በኋላ አሁን ሰሞኑንም እዛው ነበርኩ ኤኒዌይ ግን ምንድን ነው እዛው ሆኜ ትምህርቱን ጨረስኩኝ ቸርች ላይ በጣም አቴንቲቭ እያገለገልኩ እና ተመርቀ ግን ስራውን ወደ ሙሉ ጊዜ ወደ አገልግሎት አዳማ አገልግሎት በስልክ አንድ ለእኛ ታላቅ የሆነ በጣም የተወደደ ዘማሪ በስልክ አዳማኔ ብዬ ሳውራው አዲስ አበባ መተሳታይኝ አለ እና ዘማሪ ታጋይ ማለት ነው ታጋይ ከዛ ሺ ብዬ እመጣውኝ ከአዳማ ወደ አዲስ አበባ ከመጣው በኋላ ከእሱ ጋር ስቱዲዮ ምናምናም ስንዞር ሰዎች ሲያገኙኝ አገልግሎት ምናም ስጋበዝ ምን ስንል ከዛ ምን ሆነ መሰለ ምን ታደረጋለ ሄደ ምናምን ይለ የሆነ ቸርች አገለገልኩ እዛ ቸርች ሳገለግል የተጋበዘው ሰባኪ ሚቀጥለው ሳመንተኛ ቸርች አገልግል ባካለች ከዛ አያ አገልግሎት አንዱ አገልግሎት አንዱን ያስከፈታል እንደዛ ነው ከዛ እሺ ብዬ እዛ ቸርች አገለገልኩ እናቴ ደውል አንታት በጣም ዲያልች የሆነ ቸርች አገልግዬ እኛ ጋር ምና አለኝ እኮ ስላት አረ ምን ታረጋለ መተዛው አገልግል በዛ በቃ እንደዛ እያልኩኝ እንትናልኩኝ በዛ በመሀል የሆነ ጊዜ ላይ ዚቆየው አፍሪ ኮንሰልት ሄድኩኝ ሰላም ልላቸው ሲሄድ የዛን ጊዜ ትራንስክሪፕቱ አለኝ ውጤቴ ግን ቴምፖረሪ እንኳን አለውሰድም አልተመረቅንም ገና ዛሬ መጀመር ትችላለ ስራ ጀመርኩኝ አክስቴ መካኒስ አለች እሷ ቤት መኖር ጀመርኩኝ ከዛ በቃ በዛ መልኩ ነው አዲስ አበባ ይገባዲስ አበባ መልኩ ነው በስራ ነው ከዛ በኋላ ግን ያው ሙሉ በሙሉ ስራውን ተተ ወደ አገልግሎት ወደ አገልግሎት ብቻ ሙሉ ጊዜ ሽፍት ያያክበት ወቅት ምን ይመስል ነበረ ሁለት አመት ሁለት ዓመት ተኩል ነው አፍሪ ኮንሰልት የሰራውት በነገራችን ላይ በዛ አጋጣሚ ስሰራ የአዳማ ሰዎች ካሉ በዚህ ሰዓት የሚከታተሉ አዳማ ሆስፒታል በጣም ትልቅ ሆስፒታል ነው እኛ የሰራ ነው ዲዛይኑ ላይ በጣም ብዙ ላይ ድሮንግ ባይ አሮን የሚል አለ ከሱፐርቪዥን ጀምሮ አይ ቲንክ ባለሳሳት በዛ ጊዜ ሲራጅ የሚባል ነበር የሆስፒታሉ አስተዳደር እየተመላለስኩኝ ከአፈር ጥናት ጀምሮ የህንፃ ኮሌጅ ነበረ እሱንም አፈር ጥናቱን ያደረገው እዛ ሰራውኝ ሁለት ዓመት ተኩል ከዛ በኋላ ግን የሚገርም ነገር ይሄ የአገልግሎት ጥሪው የሆነ ማይነጥፍ እየሆነ መጠበቅ ኤቭሪ ዊክ በተለይ ደግሞ ክፍለ ሀገርም አዲስ አበባም ነው ከዛ እዛው ስራ ላይ እያለው ዝም ብሎ ከውጭ ሀገርም መደወል ጀመሩ እንደማያዝ አልቀኝ መጀመሪያ ማቀዋል ወደዚህ እንደምገባ ከዛ ስራውንም በጣም ወዶ ስለነበረ ደግሞ በሰራውኝ ቁጥር የሚመጡት ፊድባኮች በጣም ጥሩ ስለነበሩ እና ቤትም ተከራይቼ ይዛው ቦሌ ሜጋ ንፃ አካባቢ የተቀባ ቸርቻ አለፍ ብሎ ነበረ እና በዛ መንገድ ነው ወደ ሙሉ ጊዜ አገልግሎቱራሱ አገልግሎቱ እየሳበኝ አገልግሎቱ እየሳበኝ በጣም ማይረሳኝ የተቀባ የእግዚአብሔር ቃል ቤተክርስቲያን እነ ፓስተር ሚኪ ቸርች ማይረሳኝ ጊዜ ምንድን ነው ምሳ እረፍታለችን እና ምሳ ረፍቷ ላይ ለመጸለይ እገባ ነበር ሳል በላ ቤቴ ኮ ዲስታንስ ነው ሄጄ በልቼ መምጣት ችላለሁ ግን አለመጸሌ ከአገልግሎት እያወጣኝ እንዳይሆን የሚል ነገር ፍርሃት ነበር እና ገብቼ ይጸል ነበር እና በዚህ አጋጣሚ የምትሰሙ ሰዎች አሁን በዚህ አጋጣሚና የሚጸልይን ሰው አበረታቱ አንዳንድ ሰዎች አሉ ቸርች ውስጥ ያሉ ዝም ብሎ ያሉ መንፈሳዊ ነገር ብዙ ግድ የማይሰጣቸው እና ተንበርከኬ ስጸልኝ አንድ ቀን አንድ ሰው መጣ ገብቼ ስም የአዳራሽ ውስጥ የሆነች ጥግ ላይ ተንበርክክ የመጸልየው እና አንድ ሰው መጣና ነካ ነካ አርኩኝ ፕሮግራም የለም እኮ ዛሬ አለ አሁን ዝም ብዬ መጸልይ ፈልጌ ነው አልኩት አይቻልም አለኝ አይቻለም አይቻለም ስለኝ ቸርች ነው አይደለም አልኩት እና አለኝ የጸሎት ቤት ነው የሚባለው ኦሪጂና ቤተክርስቲያን የጸሎት ቤት ነው የሚባለው እጸል ያለው አልኩት ደግመ እንዳትነካኝ ደግመ እንዳትነካይ ዝንብዬ ጸል ያለ አልኩ ከዛ ዝንብዬ መጸል አያግሮ መረመ ይደ ሰውየው ግን ቢገርመ ነገር ሰውየውን እንደዛ ስለው ዛቻ ነው አይደል ደግመ እንዳትነካኝ ማለት ዛቻ ነው ዛቻ አዎ መንፈሴ ተረበሸ ተበርከከ እንዴ ልጻ ዝተ ይራስ ሰለ ተረበሽ ዝተ ሰው ላይ እና ከዛቻ በኋላ የሚመጣ ጸሎት እንዴት ነው ጥሩ መንፈስ ውስጥ ነበር ከዛ በኋላ ተፈሳጨ በዛው ተበሳጭ በቃ ተነስቼ ወጣው ግን ብዙ ጊዜ ጸልይ ነበር አንድ ቀን ግን የሚገርም ነገር ለካ አንድ ሰው ሲገባ ሲወጣ ስንበረከክ ያኛል የዛው ቸርች እንትን ነውና አገልጋይ ከዛ አንድ ቀን ነካ ነካ አረገኝ ዞር ስል ይቅርታ ክፍል ስጥህ እንዲመጸልይ ከፈለግ የሆነ ቢሮ ወስዶ መንበርከኪያ ሰጥቶ ባይብል አምጥቶልኝ በቃ ጊዜ ያሳልፋል በጣም ደስ ብሎት ከዛ አገኘውት በር አገኘውት እንዲህ እንዲሳይ በቃ በጣም ደስ የምትልጅ ዘመናዊ ሰው ነው የምትመስለውና ለመጸልይ እንደዚህ መነሳሳት በጣም ደስ ብሎኝ ነው ቅድም ምናምን አለ ከዛዚህ ሚጋን ጻለይ ነው ምንድነው መስራው እንደዚህ እንደዚህ ገረመው ከዛ በቃ በጣም ገርሞት አበረታታኝ እና እንትናልኩ ግን በኋላ ብዙ ጊዜ ቆይቶ እዛ ቸርች ላገለግል ስቆ ደስ አለኝ በቃ ቆሚ ያገለገልኩኝ የማክሰኞ ነው ቆንጆ ፕሮግራም ብዙ ህዝብ አለና እዛ ሳገለግል ያንትን ትዝ ያለኝ ሚሞሪ በጣም ደስ የሚለው አሮን በጣም ጥሩ ነው ይሄ ትልቅ ነገር ያስተምራል ያስባለ ያስባሉ ብዙ ጊዜ እንደዛ ነው በአገልግሎት ጀማሪ ላይ የነበረን ነገር መቀጠል አለበት ሁ ጸሎት ላይ ጸሎት በጣም የማምንበት ነገር ነው ራሱ እና እኔ ከአንተ ደግሞ በጣም የሚገርሙ ነገሮች አሉ ተመልካቾችም ዛሬ እንዲያውቁ ያቀረብኩበትም ምክንያት አለኝ ስለማቀ ነው የማላቀውን ሰው እዚህ አላመጣም እና በእግዚአብሔር ቃል ላይ ያለ መረዳትና አቋም እጅግ በጣም ደስ ይለኛል እኔ እንደም አንዳንድ ጊዜ ያልሆን ዘማሪ ነው ወይ ሰባኪ ነው ሁለቱም ላይ በጣም በዘማሪም በጣም የእግዚአብሔር ቃልም ሼር ስታደረግ በአጭሩ ሲምፕል አድርጋ ነው የምታቀርበው በዚህ በማህበራችን በዘማሪዎች ና ሙዚቀኞች ማህበር በኤቫስማ ማክሰኞ ማክሰኞ የነበረን ረዥም የ89 ዓመት የቆየ ጸሎታል አብረን የምንጸልዩ የፕሮግራማችን እና እዛ ላይ እንግዲህ እኔ የማረሰው ለእኔ እንኳን ጸልህልኝ የሆነልኝ ነገር አለ በጣም እግዚአብሔር ጸሎትህን ሰምቶ እግዚአብሔር ሰሪዳና አይቻለው እና በውስጥህ በጣም የሚገርም የእግዚአብሔር ቃል መረዳት ብዙ ሰውም እየመሰከረ ም እያየው ነው እና እንደው ወደ ስብከት እግዚአብሔር ቃሉ ለማስተማር የመሄድ ነገር እያሰብክ ነው ወይ ቴዎሎጂ ትምህርት ቤት መግባት እያሰብክ ነው ወይ ያንተስ አቋም ምንድን ነው አሁን ኢቨን ዝማሬ ስትቀበል ያለው ነገር ከእግዚአብሔር ቃልም ጋር ያለው ነገር አያይዘ የአንዳንድ ነገሮች ኤክስፔሪንስን ወደፊት ቅድህንም ው እሺ በጣም አመሰግናለሁ ይህንን ነገር በጣም ብዙ ሰው ነው እንደዛ የሚለኝ እና የሶሎ ህብረታችንም ላይ ሁሉ ጊዜ ለምን እንደሆነም አላቅም አንተ ያው ብዙ አንተና አጉዬ ናቸው አይደለም ብዙ ጊዜ ፕሮግራሙንም እንትን የምትሉት እና ምዘጉትም እናንተ ናችሁ እና ልዘጉ ስትሉ እስኪ ከሮን ጋር ትላላችሁ እና እኔ ደግሞ ስጸል ዝም ብሎ ጸሎታል እንትኑን ይሄ እግዚአብሔር ወይ ምናምን አይደለም ብለው የእግዚአብሔር ቃል ይመጣና ዝም በእግዚአብሔር ቃል ነው ጸል እና ብዙ ሰው እንደዛ ይለኛል በእርግጥ ዘማሪ ብንሆንም ባንሆንም ምንም ብንሆን የእግዚአብሔር ቃል ሙላት ሙላት የግድ ነው የእግዚአብሔርን ቃል ልንሞላ ይገባል የእግዚአብሔርን ቃል ደግሞ ከተሞላ የሆነ ነገርም ሲወራ ከአፍም ይወጣ እሱ ነው ልንሞላ ይገባል በነገራችን ላይ ረትሽዬ ቅርብ ጊዜ እንደም አንድ ቃል ይገርመኝ ነበር ቆላሲያስ 3 16 የእግዚአብሔር ቃል በሙላት ይኑርባችሁ ይላል አሁን የእግዚአብሔር ቃል በሙላት ይኑርባችሁ ይሄ ቢኖርባችሁ ጥሩ ነው አላል ይኖርባቸው ይኖርባቸው በ ይሄ ትእዛዝ ነው አሁን ብዙ ጊዜ ጳውሎስ አይተ ከሆነ ትእዛዝ ያበዛል ጠንካራ ንግግሮችን ያበዛል ሐዋርያው ጳውሎስ የሆነ ቦታ ላይ ብቻ ነው ትንሽ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ብሎ ትንሽ ከበድ ያለ ነገር ስለሆነ ቢቻል ሞክሮት ነው የእግዚአብሔር ቃል ግን በሙላት ቢኖርባችሁ ሞክሩት አይደለም እየኖርባችሁ እየኖርባችሁ ቆላሲያስ 16 ላይ የእግዚአብሔር ቃል በሙላት ይኖርባችሁ በሙላት ይኖርባችሁ ማለት እራሱ ምን ማለት ነው ሳይጎድል የሚጓደል ነገር የለም አሁን ለምሳሌ በልና አንተ ቤት አለ እኔ በጣም የሚያምር ቤት አሁን የአንተ ቤት ብዙ ክፍሎች አሉት በእርግጥ አንድ ሰው መቶ ልጆችህም አሉ ባለቤት አለች አንድ ሰው መጥቶ ቢኖር አንድ ክርስቲያን አንድ ወንድም ብታስጠጋው በሙላት ይኖራል እዛ ቤት ነው የሚኖረው የፈለገ ብትመቸው የፈለገ ብትመቸው ተሳቆ እንዳንተና እንደ ልጆች በሙላት አይኖርም የእግዚአብሔር ቃል በእኛ ውስጥ ደባል አደለ መኖር ያለበት ብዙ ቃል መሙላት የለብንም የሌላ ነገር ኢንፎርሜሽን ምናም እኛ ውስጥ ሊበዛ ይገባ በሙላት ሳይሳቀቅ ደባል ሳይሆን በዋናነት እንደ ባለቤት በእኛ ውስጥ ሊኖር የሚገባው የእግዚአብሔር ቃል የእግዚአብሔር ቃል በሙላት ምን ይበልባችሁ ይኖርባችሁ ሲል ራሱ ኑሮ የሚለውን ነገር አስበኑሮን አስባል አይታል አይሞትም እጅ የእግዚአብሔር ቃል እስኪ በቃ ሌላ ቦታ ላይ ደግሞ ሲመጣ ኢየሱስ ክርስቶስ በእኔ ብትኖሩ ቃሎቼ በእናንተ ውስጥ ቢኖሩ አሁንም ኑሮ ነው ቃሎቼ በእናንተ ውስጥ ቢኖሩ የምትሆን ትትሉ ለምኑ ይሆናል አሁን ምን ማለት ነው በእኔ ብትኖሩ ቃሎቼ ደግሞ በእናንተ ውስጥ አሁን የእኛ መኖሪያ በዚህ አውድ ምን የት ማን ነው የእኛ መኖሪያ እሱ ነው ክርስቶስ የእኛ መኖሪያ ነው እኛ ሴማ መኖሪያ ነን የቃሎች ቃሎች በእናንተ ቢኖሩ ስታይሉ እንደዚህ ነው በቃ አኗኗሩ ላይፍ ስታይሉ ምንድን ነው እኛ የቃሉ መኖሪያ ነን እሱ የእኛ መኖሪያ ነው እንደዚህ ማለት ነው ውስጥ ገብተ ከዚ ይሄ ደግሞ ውስጥ ይገባል ክብር ለኢየሱስ ሲሆን ይሄ ቃል ቢሆን እንደዚህ ይገባል እኛ ደግሞ ኢየሱስ ውስጥ እንኖራለን አሁን ስለዚህ ከዛ በኋላ የምትወድቱን ሁሉ ለምኑ ይሆንላችኋል አሁን ይህን ቃል ስትሞላ ምን እንደምትወድ አንተ አስብ ማይሆን ነገር አትወድም እኮ ይተማመንባል ምትወዱትን ሁሉ ለምኑ ሲል ምን እያለ ነው ቃሉ ውስጥ ስለተሞላ ምን እንደምትለምን ኦረዲ ይስዋውቋል ክብር ለኢየሱስ ይሁን እና አጭር አድርጌ ፕሊስ የእግዚአብሔር ቃል ላይ ትን ስላልክ ነው እና ሐዋርያው ጴጥሮስ ምን አለ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ ለምናቸዋለዋል ነፍስን የሚዋጋ ስጋዊ ምኞት እኛ ውስጥ ሊኖር አይገባም የእግዚአብሔር ቃል ስትሞላ ምኞትህ እራሱ ይቀይራል አሁን ስጋዊ ምኞትና መንፈሳዊ ምኞት ል ጳውሎስ ቢሆንልኝ በሞቱ እንድመስለውመኛለው መንፈሳዊ ምኞት ነው አይታል አሟሟቴን አሳምረው ማለት መጨረሻዬን አሳምረው አጥርስ ስዘል እንደሌባ በፖሊስ እንደዛ ነው ማለት ነው ገባ እና ስንሞላው ቃሉን ልመናችን ምኞታችን ላይፍ ስታይላችን ነገረ ስራችን ሁሉ እንደ ቃሉ ይሆናል ማለት ነውእኔ በጣም ነው ዘማሪ ስለሆነን ብቻ ሳይሆን ረትሽዬ አሁን በጣም ብዙ ሰዎች እንደዛ ሲሉኝ መመልስላቸው መልስ ይሄ ነው እና ዘማሪ ክርስቲያን የእግዚአብሔር ቃል መሞላት አለበት ማንኛውም ሰው የእግዚአብሔር ቃል ከተሞላ ምንም ወዙ ይሄ ለዛው የእግዚአብሔር ቃል ነው ሊሆን የሚችለው በጣም ብዙ ሰዎች እኔ ከኔ ጋር ሲሆኑ ከድሮ ጀምሮ እኮ ነው እና ብዙ ጊዜ የሚያነሱ ምድ ነው የእግዚአብሔር ቃል የሚለው ነገር ነው እና አዋዋሌንም ቃኝ ነው እንደዛ መሆኑ ሳላስቡ ከዚህ ጋር አያዬ ነው መዝሙሮችህን ምን ያህል ከእግዚአብሔር አሁን ስክሪፕቸራል ቤዝ ያላቸው መዝሙሮች ዘማሪዎች እንዲጽፉ ብዙ እናስተምራለን እኔም በተደጋጋሚ ነው ማስተምረው ስክሪፕቸር ቤዝድ የሆነ ሶንግ ራይቲንግ ማለት ነው እስቲ አንድ መዝሙር ከራስ ላይ እና አሁን ለምሳሌ እንዲሁም አንዱን ላንስ አለ ሰሞኑን አንድ ደስ ብሎኝ የሚል ዝማሬ ጥሩ ቪዲዮ ተሰርቶ ዝማሬው ቀርቧል እና ይህንን ያልተመለከታችሁ ዩቱብ ላይ አሮም ብርሃን ላይ ብትገቡ ታገኛላችሁ ደስ ብሎኝ የሚለው ዘማሪ እንዴት ተቀበልከው በምን የእግዚአብሔር ቃል ላይ ተመስረተ ጻፍከው መዝሙር ይሄ በጣም ጠቃሚ ነው ለብዙ ዘማሪዎች ታንኪ ደስ ብሎኝ የሚለውን መዝሙር የጻፍኩት ሆሳአና ነው እና ሆሳአና አንድ ሆቴል ውስጥ ነው የጻፍኩትና የጻፍኩበትን አጋጣሚ እና እንትን መናገር ያስፈልጋል ካስፈለገ ልናገረው ይችላል እና ደስ ብሎኝ የምኖረው ህልውና ሲሰማኝ ነው የሚል ነው ረትሺ አንተ ተዚ እና ሶሎ ብረት ላይ በመንጸልበት ጊዜ ተዚ እና በዛ ጊዜ ሳላስበው እግዚአብሔር በቃ ነገሮችን እንትን አለልኝና ያኔ ተዚላ ይሁነ እንትን ተከፈተ ምልህ ስናገለግል የፋይናንስ እጥረቱ አለች አይደለም ያንን የሚሸፍን ነገር መጣ በቃ እንዳታስብ የሚል ነገር እና በቃ ለሌሎችም የሚተርፍ ነው የነበረው ትዚህ ላል እንትን እያለመጣ በፋይናንስ ነገር ጥያቄው ተመልሶ ከዛ እንደውም የሆነ አንድ አክሲዮን ሁሉ ተሰቶኝ ነበር በኋላ ላይ ፌል አድርጎ ነው እንጂ እና ከዛ ተንበርክኬ ኬስ ስጸል እኔ በቃ ደስ ብሎኝ የምኖረው ህልውና ሲሰማኝ ነው እዚህ ውስጥ ስኖር ገባ የሆነ ነጋዴ እንዳለ ንፈራው ታቃለ ስራውሳላስበው ወደ እንትን ውስጥ ገባውት የነበረው ያኔ እና ያኔ የነበረውን ነው ሳይሆን የዛን ጊዜ እንደዚህ አይነት ነገር ተፈጥሮ ነበረ እና ከፍተኛ የሆነ ትዚህ ላል ከፍተኛ የሆነ የካሽ ፍሎ ወደ እኔ መጥቶ ማስተዳድረው ነገር ነበረ እና በቃ ወዲያው እንደውም የምፈልገው መኪና እንደም ገዝቼ መርጬ ምናም በዛ ጊዜ ሁሳና ለአገልግሎት ሄጂ ተንበርክኬ በቃ ስጸልኝ ሳላስበው ነው በቃ ውስጤ ላይ የነበረው ነገር ደስ ብሎኝ የምኖረው ህልውና ሲሰማኝ ነው እና በቃ እዚ ውስጥ መኖር ከዛ በምድር ላይ ባይኖር ከኔ በላይ በዓለም ያለው ሁሉ የእኔ ቢሆን ኢየሱሴ የቱ አንተ ሊተካ ህይወት መቼም አንተ አይመችም መዝሙር አይደል ብዬ በዜማ ነ መዝሙር ሲሆን እኮ በዜማ ነው አንዴ እንትን እንዲሉት ብዬ ነው በእልፍኜ ቁሳቁስ ቢሞላ ጎተራዬ ሞልቶ ቢትረፈርፍ ለህይወቴ አያመጣ ያመጣ አንተ ነፍስ ያትረካ እስኪ

Si se maine des belo ni ja me norre megynette. Si se maine bømder lei bai norke nei lei bale me የኔ ቢሆን ኢየሱሴ የቷን ተ ሊተካ መቼም ያላንታይ መቼ ሰው ለነፍሱ ቤዛመን ይሰጣ ውድ ሕወቱን በምን አለምን በሙሉ ነፍሱም ቢያጎል ግን ምንድንነው ጥቅሞ ደስ ብሎ የምኖር ሲሰማኝ ነው ደስ ብሎ ደስ ብሎ ሆኚ የምኖረ መገኘት ሲሰማይነ እግዚአብሔር የተባረከ ይሆን A todo, a todo, y la...